ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርብ ያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል በኢትዮጵያ ተጥሎ የነበረው የአስቸኳይ ጊዜ አዋጅ እንዲነሳ መወሰኑ ተሰምቷል። ዝርዝሩን ታደምጣላችሁ። በሌላ በኩል አሜሪካ ለጠቅላይ ሚኒስትር ዶክተር አብይ አህመድና ለኢትዮጵያ ሕዝብ አሁን ቀጣይ ፈተና እየደቀነች ትገኛለች፣ ቀጣይ እያሰበች ያለችው ሴራና እየሄደችበት ያለው መንገድን የሚያመላክቱ መረጃዎችንም እየገለጸች ትገኛለች ራሷ አሜሪካ። ዝርዝሩን የምታደምጡት ይሆናል። በሌላ በኩል ክቡራን አድማጮች፣ እንዲሁም የአዲስ አበባ ከንቲባ ወይዘሮ አዳነች አበቤ ከካቢኔያቸው ጋር በመሆን በዛሬው ዕለት በመንበረ ፓትርያርክ ተገኝተው በበርካታ ሁኔታ አነጋጋሪ የሆኑ ጉዳዮች ላይ እንደተወያዩ ተሰምቷል። ዝርዝሩን የምታደምጡት ሌላኛው መረጃ ነው። ወደ ሰሜን ኮሪያ ደግሞ ተሻግረን በውጭ መረጃዎቻችን እጅግ አስገራሚ ዜና ከወደ ሰሜን ኮሪያ ታደምጣላችሁ። ዓለምን ጉድ ያስባለው ዜና ከሰሜን ኮሪያ ተሰምቷል። ይኸውም ኪም ጆንግ ኡን ለአባቴ ልደት አበባዎቹ እንዲያድጉና በፍጥነት እንዲደርሱ አላደረጋችሁልኝም ያሏቸውን የአትክልተኞችንና አለቆቻቸውን ጭምር በቁጥጥር ስር አውለው ፍርድ እንደሰጡና እንደታሰሩ ተሰምቷል። ዝርዝሩን ታደምጡታላችሁ። ዓለምን እያነጋገረ ያለ መረጃ ነው። እስከ ፍጻሜ ቆይታችሁ ዝርዝሩን እንድታዳምጡ ጋበዝኩ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም አሜሪካ ኢትዮጵያ ላይ እስካሁን ከጣለችው ማዕቀብ አሁን ደግሞ ከበድ ያለውን ማዕቀብ ለመጣል ከወዲያ ወዲህ እየተንከላወሰች ነው። ማዕቀቡ አስፈላጊነቱ የኢትዮጵያን ወቅታዊ ሁኔታ እየተመለከተ አሊያም በኢትዮጵያ ወቅታዊ ሁኔታ ላይ ለውጥ ለማምጣት በሚል ሽፋን ይሰጠው እንጂ ዋናው ከቨሩ የኢትዮጵያ የታላቁ የህዳሴ ግድብ ጉዳይ እንደሆነ ተንታኞች ከወዲሁ እያጋለጡና እየዘገቡ ይገኛሉ። አሜሪካም በኢትዮጵያ ላይ የጣለችውን ማዕቀብ ለማንሳት ኢትዮጵያም በህዳሴ ግድቡ ስምምነት ተገዳም የግብፅን ፍላጎት ማለትም አሳሪ ስምምነት የሚለውን እንድትፈርም ቅድመ ሁኔታ ይሆናል ያለው አንድ የዋሽንግተን ተቋም ኢትዮጵያ ከግብፅና ሱዳን ጋር ለህዳሴ ግድቡ አለመግባባት የመጨረሻ ስምምነት ማለትም የግብፅን ውዴታ ልትፈርም ይጠበቃል ሲል አስነብቧል። በግድቡ ጉዳይ ሰፊ ትንታኔዎችን የሚያቀርበው ስሌማን አባይ አሜሪካ እንዲህ ያለውን አካሄድ ታስብ ዘንድ ቻይና በአፍሪካ አህጉር ያጠናከረችውን ትብብር መመከት የሚለው አሳሳቢ አጀንዳዋ በምክንያትነት ተጠቅሷል። ይህንን ሪፖርት ያወጣው የመካከለኛው ምስራቅና የሰሜን አፍሪካ ጥናት የፍትህና የልማት ድርጅት ነው። አሜሪካ ኢትዮጵያ ላይ የጣለችውን ማዕቀብና የግድቡን ድርድር ጉዳይ ሀገረ ቻይና በግብፅ ሱዳንና ኢትዮጵያ ላይ ያላትን ተጽዕኖ ለመከላከል ብሎም አፍሪካ ውስጥም በዋሽንግተን እየተቃኘ የሚገኘውን አሰላለፍም የመመስረት ጥብቅ ፍላጎትም ለማሟላት እያሰበችም ነው ይላል ሪፖርቱ። የጥናት ተቋሙ ቃል አቀባይና ተመራማሪ ዚዳን አልቃናይ እንደሚገልጹት ከሆነ በ2022 በኢትዮጵያ ህዳሴ ግድብ ዙሪያ በአሜሪካ ጥላ ስር የመጨረሻ ስምምነት ላይ ይደረሳል ተብሎ ይጠበቃል። ለተንታኞች ገለጻ አሁን ከፊት ለፊት ያለው ጊዜ ለጠቅላይ ሚኒስትር ዶክተር አብይ አህመድም ሆነ ለኢትዮጵያውያን ከፊት ያለው ጊዜ ከበድ ያለ እንደሆነ ይናገራሉ። ወይ እሺ ማለት ወይ ደግሞ ተቋቁሞ ችግሩንና ስቃዩን ማለፍ አሁን ላይ ከአሜሪካ የቀረበው ይህ አማራጭ ነው። እጅግ ከባዱ ማዕቀብ ለማስጣል የአሜሪካ የህዝብ ተወካዮች ምክር ቤት አባላት ከወዲያ ወዲህ እየተንከላወሱ ባለበት በአሁኑ ሰዓት ማዕቀቡ ከአንዳንድ የግዛት ተወካዮች ተቃውሞ ይቅረብበት እንጂ ማዕቀቡ መጣሉ የማይቀር እንደሆነ ተንታኞች ይገልጻሉ። ምንም እንኳን ተቃውሞ ቢሰማም ከወዲያ ወዲህ ሀሳቦች ቢሰጡም የአሜሪካ መንግስት ግን የፈለገውን ከማድረግ ወደኋላ እንደማይል ተንታኞች እየገለጹ ይገኛሉ። አሁንም የታሰበው ማዕቀብ በኢትዮጵያ ላይ የሚጣል ከሆነ የኢትዮጵያን ኢኮኖሚ አሁን ካለው ይበልጥ እንደሚያሽመደምደው ከወዲሁ የተነገረ ሲሆን የማዕቀቡ ቅድመ ሁኔታ የባይደን አስተዳደር ቀድሞውኑ ሰቅዞ በያዘው በኢትዮጵያ ህዝብና መንግስት ላይ ተጨማሪ ማዕቀብ እንዲጥልና የፈለገውን አይነት ውሳኔ እንዲያሳልፍ ይሁንታ ይሰጠዋል። ይህ ደግሞ መጪውን ጊዜ ከባድ እንዲሆን ያደርጉታል። ለኢትዮጵያውያንም ሆነ ለጠቅላይ ሚኒስትር አብይ አህመድ መጪው ጊዜ እጅጉን ከባድ መሆኑን ከወዲሁ ተንታኞች እየገለጹ ይገኛሉ።
ኢትዮጵያም ተገዳ ማዕቀቡን ትፈርምና በአሜሪካ ጥላ ስር ትገባለች አሊያም ሁኔታዎቹን ተቋቁማ ታልፋለች የሚለው ገና ወደፊት የሚታይ ጉዳይ እንደሆነ በርካቶች ካሁኑ እየገለጹ ነው። በሌላ ዜና የኢትዮጵያ የህዝብ ተወካዮች ምክር ቤት ፓርላማ በሀገሪቱ ለስድስት ወራት ተጥሎ የቆየውን የአስቸኳይ ጊዜ አዋጅ በዛሬው ዕለት በይፋ አነሳ። ምክር ቤቱ በዛሬው ዕለት ባካሄደው አስቸኳይ ስብሰባ የሚኒስትሮች ምክር ቤት አስቸኳይ ጊዜ አዋጁ እንዲያበቃ ያቀረበውን የውሳኔ ሀሳብ ላይ ተወያይቶ አጽድቋል። ምክር ቤቱ በቀረበው የውሳኔ ሀሳብ ላይ ከተወያየ በኋላ በመላ ሀገሪቱ ላለፉት ስድስት ወራት ታውጆ የነበረው የአስቸኳይ ጊዜ አዋጅ በ63 ተቃውሞ በ21 ተአቅቦ በአብላጫ ድምጽ እንዲነሳ ወስኗል። የአስቸኳይ ጊዜ አዋጅ መርማሪ ቦርድ ከአስቸኳይ ጊዜ አዋጅ አፈጻጸም ጋር ተያይዞ ያላጠናቀቃቸው ጅምር ስራዎችን በአንድ ወር ጊዜ ውስጥ እንዲያጠናቅቅ እንዲሁም የፍትህ አካላትም የአስቸኳይ ጊዜ አዋጅ አፈጻጸም ጋር ተያይዞ የጀመራቸውን ጉዳዮች በመደበኛው የፍትህ አሰጣጥ ስርዓትም እንዲያጠናቅቁ ምክር ቤቱ ወስኗል። የኢትዮጵያ መንግስት ህወሓት በሀገር ህልውና ሉዓላዊነት ላይ ደቅኖታል ያለውን ስጋትም ለመቀልበስ ጥቅምት 24 ቀን 2014 ዓመተ ምህረት የጣለውን ለስድስት ወራት የሚቆይ የአስቸኳይ ጊዜ አዋጅ አውጆ ነበር። የሚኒስትሮች ምክር ቤት ባሳለፍነው ጥር 18 ቀን 2014 ዓመተ ምህረት ባካሄደው ስብሰባ የአስቸኳይ ጊዜ አዋጁ ሳይደርስ ቀደም ብሎ እንዲነሳ ውሳኔ አሳልፎ ነበር። አዋጁን ማውጣት አስፈላጊ የነበረበት ሁኔታ አሁን ላይ ስለተቀየረና ስጋቱ በመደበኛ የህግ ማስከበር ስራ መከላከል ስለሚቻል ለስድስት ወራትም የታወጀውን አዋጅ ተፈጻሚ የሚሆንበትን ጊዜ ማሳጠር አስፈላጊ መሆኑን ነው ምክር ቤቱ የገለጸው። የሚኒስትሮች ምክር ቤት ጥቅምት 23 ቀን 2014 ዓመተ ምህረት ባካሄደው አንደኛ አስቸኳይ ስብሰባው በሀገር ህልውና ሉዓላዊነት ላይ የተደቀነውን አደጋ ለመከላከል የአስቸኳይ ጊዜ አዋጅ እንዲታወጅ መወሰኑ ይታወሳል። የህዝብ ተወካዮች ምክር ቤት ጥቅምት 24 ቀን 2014 ዓመተ ምህረት ባካሄደው አስቸኳይ ስብሰባ የቀረበለትን የውሳኔ ሐሳብ ተቀብሎ በመላ ሀገሪቱ ለስድስት ወራት የአስቸኳይ ጊዜ አዋጅ አውጆ ነበር። አዋጁ በወቅቱ የታወጀው የሀገር የግዛት አንድነትን ሉዓላዊነት ላይ ከፍተኛ አደጋ በመደቀኑና ይህንንም አደጋ በመደበኛ ሁኔታ መቆጣጠር ባለመቻሉ የጸጥታና የደህንነት ተቋማት ዜጎችን በማቀናጀት አደጋውን ለመቀልበስ የሚያስችል የህግ ማዕቀፍ እንዲኖር ለማድረግ እንደሆነም ነው በወቅቱም ተገልጾ እየሰማ ነው። በሌላ ዜና ከንቲባ ወይዘሮ አዳነች አበቤና ካቢኔያቸው በዛሬው ዕለት በመንበረ ፓትርያርክ ተገኝተዋል። የአዲስ አበባ ከተማ ከንቲባና ካቢኔያቸው ዛሬ የካቲት 8 ቀን 2014 ዓመተ ምህረት በጽርሃ መንበረ ፓትርያርክ በቅዱስ ሲኖዶስ መሰብሰቢያ አዳራሽ ተገናኝተው ተወያይተዋል። ቋሚ ሲኖዶሱ የካቲት 4 ቀን 2014 ዓመተ ምህረት በመስቀል አደባባይ ጉዳይ፣ በወይብላ ማርያም ጉዳይ፣ በጃን ሜዳ ጉዳይ፣ በባህረ ጥምቀትና በሌሎችም የቤተ ክርስቲያኒቱ ይዞታዎች ዙሪያ ተወያይቶ አሉ የሚባሉ ችግሮችን በሰላማዊ መንገድ በህጋዊ መንገድም ለመፍታት ይዞት የነበረው ቀጠሮ በወቅቱ የከተማ አስተዳደሩ ምክትል ከንቲባ ወይዘሮ አዳነች አበቤ በምክር ቤቱ ስብሰባ ስለነበራቸውና ከንቲባዋ የግድ በዚያ መገኘታቸው ግድ ስለሆነ ከቋሚ ሲኖዶሱ ጋር የነበረው ቀጠሮ ለዛሬ እንዲተላለፍ በሚል የከተማ አስተዳደሩ ምክትል ከንቲባና ከአስተዳደሩ የተወከሉ የስራ ኃላፊዎችም በወቅቱ በአካል ተገኝተው ለቋሚ ሲኖዶሱ በገለጹት መሰረት የውይይት ጊዜው ለዛሬ እንዲተላለፍ መደረጉን በወቅቱ ተዘግቦ ነበር። በዚህም መሰረት ከንቲባዋና የካቢኔ አባሎቻቸው ዛሬ በሰዓቱ በጽርሃ መንበረ ፓትርያርክ የተገኙ ሲሆን ከቋሚ ሲኖዶሱ አባላትም ጋር በተጨማሪ ሌሎችም ብፁዓን አባቶች፣ የህግ ባለሙያዎች ከመምሪያ ኃላፊዎችም ጋር ውይይት ማድረጋቸው ተሰምቷል። ውይይቱ አሉ የሚባሉና ቤተ ክርስቲያን የምታቀርባቸውን በርካታ ጥያቄዎችም ሁሉም ፍጹም ሰላማዊና ህጋዊ በሆነ መንገድ ብቻ መፍትሄ የሚያገኝበት ሁኔታ ይፈጠራል ተብሎ እንደሚገመት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገልጻለች። ከዚህ ቀደም በቋሚ ሲኖዶስ አባላትና የአዲስ አበባ ከተማ አስተዳደር ከንቲባ መካከል ሊደረግ የታሰበው ውይይት በተለያዩ ምክንያቶች እንቅፋት እየገጠመው መሆኑ አይዘነጋም ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የህዝብ ግንኙነት ያወጣውን መረጃ ተመልክተናል። በሌላኛው መረጃ ወደ ሰሜን ኮሪያ እናቀናለን። አስገራሚ መረጃ ከሰሜን ኮሪያ ተሰምቷል።
የሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን ለአባቴ ልደት አበባ አላደረሳችሁልኝም በሚል አትክልተኞችን ማሰራቸው ተሰማ። የሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን አትክልተኞች አበባ ለልደታቸው ባስቸኳይ አሳድገው ለአባታቸው ልደት ባለማድረሳቸው ለእስር መዳረጋቸውን መገናኛ ብዙሃን ዘግበዋል። የቀድሞው የሰሜን ኮሪያ ፕሬዝዳንት ኪም ጆንግ ኡን ሁለተኛም በ69 ዓመታቸው ከ8 ዓመት በፊት ነበረ ህይወታቸው ያለፈው። በስልጣን ላይ ያሉት የወቅቱ የሀገሪቱ ፕሬዝዳንት ኪም ጆንግ ኡን የአባታቸውን ልደት ለማክበር ሽር ጉድ ሲሉ እስካሁን ቆይተዋል። የአባታቸውን ወይም የቀድሞ የሀገሪቱን ፕሬዝዳንት የልደት በዓል ያሳምራሉ ብለው ካሰቡት መካከል ደግሞ አንዱ አበባ ነበረ። ነገር ግን አትክልተኞቹ አበባውን በተባለው ጊዜ አሳድገው ማድረስ አለመቻላቸውን ተከትሎ ፕሬዝዳንት ኪም ጆንግ ኡንን በእጅጉ አስከፍቷል፣ አስቆጥቷል። አበባዎቹ ባለመድረሳቸው የተቆጡት ፕሬዝዳንቱ አለቃቸውን ጨምሮ አትክልተኞቹ በሙሉ በቁጥጥር ስር እንዲውሉ ትዕዛዝ ሰጥተው በቁጥጥር ስር ውለዋል። ፕሬዝዳንቱ ትዕዛዝ መሰረት አትክልተኞቹ ለአበባዎቹ እንክብካቤ ስላላደረጉ ነው በጊዜ አበቦቹ አድገው ለዛሬ ያልደረሱት፣ ስራቸውን እረስተዋል፣ እናም በሌሎችም ተያያዥ ጉዳዮች በአስቸኳይ ተከሰው ከስድስት ወር ጀምሮ እንዲታሰሩ ውሳኔ ተጠበይኖባቸዋል። የቀድሞው የሰሜን ኮሪያ ፕሬዝዳንት ኪም ጆንግ ኡን ሁለተኛ የልደት በዓል በሀገሪቱ በድምቀት ከሚከበሩ በዓላት መካከል አንዱና ዋነኛው ነው። ሰሜን ኮሪያን ከፈረንጆቹ 1994 ጀምሮ እስከ 2011 ዓመተ ምህረት ድረስ ለ17 ተከታታይ ዓመታት በፕሬዝዳንትነት ያገለገሉት ኪም ጆንግ ኡን ሁለተኛም ሶስተኛ ልጃቸው በሆኑት ኪም ጆንግ ኡን ተተክተዋል። የቀድሞው ፕሬዝዳንት ህይወታቸው ካለፈ 11 ዓመት ቢሆናቸው ሰሜን ኮሪያውያን በየዓመቱ የሞት መታሰቢያ ቀናቸውን በማስመልከት ለ11 ቀናት እንዲያዝኑ፣ እንዳይስቁና የአልኮል መጠጥ እንዳይጠ ጡም ጭምር ይገደዳሉ። ሰሜን ኮሪያ በበርካታ አስገራሚ ህጎቿ በጣም የምታስቅ ሀገር መሆኗን በርካቶች የሚገልጹ ሲሆን በተለይም ህዝቡ ላይ የሚወርደው መከራና ጭንቀትም በእጅጉ ለወሬ ነጋሪ የማያመች ነው። የሀገሪቱ የቀን አቆጣጠር ጭምር የተለየ ሲሆን በኪም ጆንግ ኡን አያት የልደት ቀን የሚጀምረው የሀገሪቱ የቀን አቆጣጠር አሁን በሀገሬው ማለትም በሰሜን ኮሪያ የቀን አቆጣጠር ገና 97 ዓመተ ምህረት ነው። በተለይም ሀገሪቷ ላይ እንደ ኪም ጆንግ ኡን እንደ መሪው አይነት ዜጋው ጸጉሩን መቆረጥ ጭምር እንደማይችል ህጎቿ የሚያስደነግጉ ሲሆን በርካታ አስገራሚ ህጎች የተተበተበችው ሀገር የጎረቤቷን ደቡብ ኮሪያ የጎረቤት ደቡብ ኮሪያን ራዲዮና ቴሌቪዥን ሲያዳምጡ ወይም ቴሌቪዥን ሲመለከቱ የተገኙ በሞት እንዲቀጡ ይወሰናል። ውሳኔውና ህጉ የማያሽርና የማያፈናፍን መሆኑን በበርካቶች ዘንድ የሚገለጽለት የሰሜን ኮሪያ ህግ በየዕለቱ አቅጣጫውን እያሰፋ ጠበቅ እያለ መሄዱን ቀጥሏል። ሰሜን ኮሪያ በአውዳሚ ሚሳኤሎቿን በስፋት የምትታወቅ ሲሆን ሀያል የምትባለውን አሜሪካ ሳይቀር ከፍተኛ ጭንቀት ውስጥ ከሚከቱ ጥቂት የዓለም ሀገራት መካከል ግንባር ቀደሟ ሰሜን ኮሪያ ናት። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።